أرباج. أرباج سلهج نك بدأتش من تجاوت البيت بروغرام أرباج بيجزيو ميوتو ققات قار يمن تواوك بتم قبتاونا هجنا لماوك كتتياك النت عادل أرباج. بيتوبيا يزرفري لقصاني يميفاكد راكيك عواج لتوك كوش مكربيت مسكرم سلاساكن ولت شاسرا سبات تمتمرت كربوال بزاريو أرباج بروغراماتشن يه راكيكيك يازاتشون نتبوج كالماك كف لمدو تشانسار النانسالن يمنانسا وست سلمك كان النتنا حكمناو يماغنيت سباي مبت ديهم سلا IVF عجمامر The world's first baby successfully conceived outside the mother's womb. ህጋዊ አባት ስለሌላቸው ልጆች Four kids are waiting for him a half mile away. I don't know what to do. የ550 ልጆች አባት መሆኑ ተደርሶበት በፍርድ ቤት ውሳኔ በቃ ስለተባለው ሰው Dutch judges on Friday ordered a man to stop donating sperms. Jonathan was reportedly fathered more than 550 children. እነዚህና ሌሎች ሐሳቦችን አያይዘን እናወራለን። በማውራታችንም አንድም ባትክሮት ሊታይ የሚገባው አዲስ ህግ እየመጣ ስለመሆኑ መረጃ እንሰጣለን። ሁለትም ከህገ መንግስቱ ከባህል ከሃይማኖት ከሞራል ከስነ ምግባርና ሌሎችም ጉዳዮች አንጻር እየታየ አሁን ያስፈልጋል ወይ ከሚለው አንስቶ አስተያየት እንዲሰጥበት በውይይት እንዲጎለብት እድሉን እንፈጥራለን። የራሳችንን ሐሳብ እናዋጣለን ብለን እናምናለን። በዚያ አጋጣሚ እናንተ ክቡራን አድማጮችን ለጠይቅ በኢትዮጵያ የዘር ፍሬ ልገሳን ለመፍቀድ ረቂቅ ህግ መዘጋጀቱ ላይ ያላችሁ ጥቅል አስተያየት ምንድነው? በርግጥ ህጉ ያስፈልጋል ወይ ከሚለው በመነሳት የምትሰጡትን ምላሽና ምክንያታችሁን እንዲሁም ተስፋና ስጋታችሁን በ0935999010 የጽሑፍ መልእክት በመላክ አሳውቁኝ። በ0935999010 በጽሑፍ መልእክት እንደምናላችሁ አድማጮች የዛሬው አረበህግ ተጀመረ። ሰለሞን ጓንጉል አዘጋጅቻ ቀርብላችኋለሁ። የዘርፍሬ መለገስ የሚለውን ሐሳብ መጀመሪያስ ምን አመጣው? ያመጣው መካንነት ወይም በተፈጥሮአዊ መንገድ መውለድ ያለመቻል ነው። ይህ በወንዱም በሴቷም የሚያጋጥም ነው። መፍትሄ ለመስጠት የታተረው ሳይንስና ህክምና በየጊዜው ብዙ አዳዲስ ነገሮችን አስተዋወቀ። ከማህፀን ውጪ ጽንስ የመፍጠር ቴክኖሎጂ አንዱ ነበር። ይህንንም IVF ወይም in vitro fertilization ብሎ ጠራው። Doctors reported that the baby was doing fine and eating well. London, ሐምሌ 19 ቀን 1970 ዓ.ም በአንድ ሆስፒታል አንዲት ሕፃን ተወለደች። መወለዷንም ዓለም ሁሉ አወቀ። The world's first baby successfully conceived outside the mother's womb. ተአምር ነው ማለት። The world is calling little Louise Brown a miracle. But then aren't all babies? የመገናኛ ብዙሃንም ሽፋን አገኘ። Doctors reported that the baby was doing fine and eating well, and the parents they reported were doing fine too. የህፃን ሉዊዚ ብራውን መወለድ ዜናም ተአምር ነው የተባለው በመክንያት ነው። መጀመሪያ ልጅ ለመውለድ ፈልገው ያልተሳካላቸው ጥንዶች የህክምና ምርመራ አደረጉ። የሴቲቷ ጆርደን ብራውን ፋሎፒያን ቲዩብ መዘጋቱን ዶክተሮች አረጋግጡ። በተፈጥሯዊ መንገድ መጸነስ አትሽም አሏት። ደግሞም መፍትሄ ያሏትን ነገሯት። የባለቤቷንና የርሷን ዘር ውህድ በቴስት ቲዩብ ለማድረግና ጽንስ ከፈጠሩ በኋላ ወደ እርሷ ማህፀን በማስገባት እንድትወልድ ለማድረግ ፍቃዳቸውን ጠየቁ። ጥንዶቹም ተስማሙ። ሙከራውም ተሳክቶ ሉዚ ብራውን ተወለደች። She began by telling the world about it. A pink, healthy baby girl who began life in a test tube. In vitro fertilization ወይም IVF በተባለው በዚህ መንገድ ባለፉት ዓመታት ከ12 ሚሊዮን በላይ ህፃናት ተወልደዋል። ወደ ሰው ከመምጣቱ በፊት በእንስሳት ላይ ተደጋጋሚ ሙከራም ተደርጓል። በ1777 ዓ.ም ጣሊያናዊ ሳይንቲስት ላዛሮ ስፓሊንዚ ይህንን ሙከራ በውሻ ላይ ሞክሮ 3 ቡችላዎች መወለዳቸውም ተረጋግጦ ተመዝግቧል። በእንስሳት ላይ የሚደረጉት ምርምሮች በየሀገሩ ተስፋፍተውና ይበልጥ እያደጉ መጥተው በ1931 ዓ.ም በዚሁ ዘዴ በአሜሪካን ጥንቸሎች ተወለዱ። የዘርፍሬውን የመሰብሰብና
ሳይበላሽ የማስቀመጥ ዘዴዎች ላይ ያተኮሩ ምርምሮችም የጎለበቱ መጥተው የተሳካ ውጤት ማግኘትም ተችሏል። ዛሬ ላይ በኔዘርላንድ፣ ዴንማርክ እና እንግሊዝ ከ90% በላይ የሚሆኑት የወተት ላሞች እንዲጸንሱ የሚደረገው በዚሁ አርቲፊሻል መንገድ ነው። በልገሳ በሚገኝ የዘር ፈሳሽ የሰው ልጅ የመውለድ ሙከራ በአሜሪካን ፊላዴልፊያ በ1901 ዓ.ም ከተደረገበት ጊዜ አንስቶ የተለያዩ እድገቶችን አሳይቷል። ዛሬ ላይ በቴክኖሎጂ የታገዘ የስነ ተዋልዶ አገልግሎት ማቅረብ ልጅ እንዲያገኙ የመርዳት ብቻም ሳይሆን የሰብአዊ መብት ጉዳይ ሆናል። ልጅ የመውለድን ተፈጥሯዊ ፍላጎት የማሳካት መውለድ ባለመቻል በተለይ በሴቶች ላይ የሚፈጸምን ሞራልንም አካልንም የሚጎዳ ጥቃትን ማህበራዊ መገለልም እንዳይደርስ የመከላከል ህክምናውን ለማግኘት ተብሎ ጥሪትን በማሟጠጥ የሚደርስ ኢኮኖሚያዊ ጉዳትንም ጭምር የማስቀረት የሰብአዊ መብት ጉዳይ ተደርጎ ይቆጠራል። የዘር ፍሬ ልገሳ ዓለም አቀፍ ልምምድ ፈተናዎቹና የህግ ጥያቄዎቹ ማሳያዎች ባጭሩ የተላላፊ በሽታዎች ጉዳይ። በዘር ፍሬ ልገሳ ልጅ የመውለድ መንገድ ከተጀመረበት ጊዜ አንስቶ የተለያዩ የጤና የሞራል የባህል የስነ ምግባር የሃይማኖትና የህግ ጥያቄዎች ተነስተዋል። አሁንም እየተነሱ ይገኛሉ። አሁን በጥቂቱ ማንሳታችንም በሀገራችን ለቀረበው የህግ ረቂቅ ግብአት ሊሆን ይችላል ብያምናለሁ። አንደኛው ፈተና የነበረው ኤችአይቪን ጨምሮ የተላላፊ በሽታዎች ጉዳይ ነበርም። ለዚህም በየሀገሩ አስቀድሞ ምርመራ ማድረግ እንዲሁም ወዲያው የተለገሰ የዘር ፈሳሽን አለመጠቀምን ጨምሮ ሌሎችም ጥንቃቄዎችን መከተል በመፍትሄነት በህግ አስገዳጅ እንዲሆኑ ተደርጓል። አባት የሌላቸው ልጆች መውለድ ይህም አንደኛው ፈተና መሆኑን ከዚህ ቀደም ባስደመጥናችሁ ፕሮግራም አንስተን ነበርም። በጥቂቱ እናስታውሰው። በግማሽ ማይል ርቀት ሆነው ጓጉተው የሚጠብቁ አራት ልጆች አሉ። ወደሚጠብቁት የሚሄድ ደግሞ ሌላ ሰውም አለ። ኳይት ረስት ይባላል። ትንሽ ያለ መረጋጋት ይስማኛል ሲልም ተደመጠ። What are your thoughts going into this? Nervous? Definitely a little bit nervous, yeah. Todd Whitehurst is walking into the unknown. ከአራቱ ልጆች አንዲቷ የ20 ዓመት ሴት ተናገረች። ምን መናገርና ማድረግ እንዳለብኝ አላውቅም አለች። Four kids are waiting for him, a half mile away. I don't know what to say. I don't know what to do. One of them is 20-year-old Sarah Malley. ሰውየው አባት ልጆቹ ደግሞ የዘር ፈሳሹን ለእናታቸው ለግሶ የተወለዱ ባዮሎጂካል ልጆቹ ናቸው። በአካል አይተዋወቁም። እርሱም ለልጆቹ ወተትና ዳቦ ገዝቶ አያውቅም። ወላጅ ነኝ ብሎ ትምህርት ቤትም አልሄደም። ሳቅና ፈገግታውን ሐዘንና ደስታውንም አያውቁትም። በስጋም በመንፈስም አብሯቸው አልሆነም። ይህ እንግዲህ በትንሹ ለ20 ዓመታት ሙሉ ማለት ነው። በተማሪነቱ ለዘር ባንክ ማንነቱ እንዳይታወቅ ጠይቆና ደብቆ ልጅ እንዲኖራቸው የፈለጉን ለመርዳት በሚል የዘር ፈሳሹን ለገሰም። ልጆቹ ተወለዱ። በቃ የሆነው ይሄ ነው። የዘር ፈሳሹን ሲለግስ በተዋቸው ውስን መረጃዎች ተነስተው ልጆች አባታቸውን አፈላለጉ። ፈቃዱን ጠየቁ። ለመገናኘት ተስማማ። ቀናቸው እነዚህ አራት ወጣቶችም ለመጀመሪያ ጊዜ ባዮሎጂካል አባታቸውን በአካል አገኙት። እነርሱ ባሉበት ሳቅና ደስታም አብረዋቸው ተገኙ። አንድ ሰው የስንት ልጆች አባት መሆን ይችላል? የዘር ፈሳሽ ለጋሹ ማንነት ሊታወቅ ይገባል ወይም አይገባም የሚለው ክርክር እንዳለም ሆኖ ስንት ጊዜ መለገስ ወይም አንድ ሰው ለስንት ልጆች አባት መሆን ይችላል የሚለውም በራሱ አከራካሪ ነው። ሌላ ማሳያ ደግሞ ከዚህ ቀደም ከቀረበ ፕሮግራማችን ልጥቀስ። ተፈጥሯዊ እንጂ ህጋዊ አባት የሌላቸው ልጆች በህግ ድጋፍ እንዲፈጠሩ እየተደረገ ነው። ቢቢሲና የራሴ አይን ይህንን ታሪክ አሳዩኝ። የዛሬ 7 ዓመት ያን ጊዜ 41 ዓመት ላይ የነበረው እንግሊዛዊ ሲሞን ዋትሰን ይህንን ተናገረም። Usually about one a week pops out. So I reckon I've got about 800 or so so far. እስካሁን 800 ልጆች እንዲወለዱ አድርጌያለሁ አለም። 800 ሁሉንም ግን አያውቃቸውም። የሚያውቀው የዘር ፈሳሹን በልግስና ከ800 ሴቶች ጋር ተነጋግሮና ተስማምቶ መስጠቱን ነው። ይህንንም ለ16 ዓመታት ያህል ፈጽሟል። ለገስኩ ይበል እንጂ ገንዘብም የሚቀበላቸው አሉ። በየሶስት ሳምንቱ የጤና ምርመራ አደርጋለሁ የሚለው ሰው ለዚህ ከእንግሊዝ መንግስት የተሰጠው ፍቃድ ግን የለውም።
Yeah, I just picked up the results from the hospital. I get tested every 3 months to show I've got no nasty things. I always post a copy on the internet so people can see it for themselves. ስምንት መቶዎቹ ልጆች በእንግሊዝና ከእንግሊዝ ውጪ የሚኖሩ ናቸው። መወለዳቸው ለእናቶቻቸው የሚያስደስትም ቢሆን እነዚህ ሁሉ ልጆች ግን አጠገባቸው ሆኖ በመንፈስም በአካልም ተንከባክቦ የሚያሳድጋቸው እንዲያሳድጋቸው ህግ የሚያስገድደው ህጋዊ አባት የላቸውም። የነን ሰው የከሰሰው ባይኖርም ሌላኛው መሰሉ ግን በደች ተከሶ ፍርድ ቤት ቀርቧል። ዜናውን የዘገበው ዊዮን እንዲህ አለ። የ550 ልጆች አባት የሆነው ሰው የተጨማሪ ልጆች አባት እንዳይሆን ፍርድ ቤት ውሳኔ ሰጠ። In a fertility scandal in the Netherlands, Dutch judges on Friday ordered a man to stop donating sperms. ይህ ከኔዘርላንድ የዛሬ አመት የተሰማ ዜና ነው። ጆናታን የተባለው ሰው ከጉጪ የዘር ፍሬውን እየለገሰ ከ550 ህፃናት በላይ አባት መሆኑን የታወቀው The man was identified by a Dutch newspaper as Jonathan, who has reportedly fathered more than 550 children. የደች ህግ በመለገስ አባትነትን የሚፈቅደው ለ12 ቤተሰቦች እርሱም 25 ልጆች እንዲኖራቸው ብቻ ነው። Donors should not father more than 25 children in 12 families. ይህ ደንብ ተጥሶ ድርጊቱ መፈጸሙ ስህተት ነው ያለው ፍርድ ቤቱ ግለሰቡ የለገሰውና በላብራቶሪዎች የሚገኝ የዘር ፈሳሹም እንዲወገድ በደብዳቤ እንዲያሳውቅ አዞታል። In Friday's judgment, the court had also ordered Jonathan to write to clinics abroad asking them to destroy any of his semen that they have in stock. ወደፊት ይህንን ደንብ የሚጥሱ ለጋሾችንም ለእያንዳንዱ ልግስና 100 ሺህ ዩሮ እንደሚቀጡ ፍርድ ቤቱ ወስኗል። የዚህ ጆናታን የተባለው ሰው 100 ልጆቹ በደች ውስጥ የተወለዱ ሲሆን ሌሎቹ በሌሎች ሀገራት ይገኛሉ ነው የተባለው። ፍርድ ቤቱ ይህን መሰል ድርጊት በህፃናቱ ላይ የስነ ልቦና ቀውስን ሊያስከትል ስለመቻሉ በውሳኔው ጠቅሷል። The court considered this case has or could have negative psychological consequences on the children. This includes psychological problems around identity and fears of incest. ወልዳለሁ አትወልጅም የፍርድ ቤት ሙግት ወይዘሮ ማንዲና አቶ ድሬጅ ሩግስ አሜሪካውያን ባልና ሚስቶች ናቸው። ፍቅር አዛዥ በሆነበት የተዳራቸው ጊዜ እሱ የዘር ፈሳሹን እርሷ እንቁላሏን ሰጥታና ላብራቶሪ ውስጥ እንዲዋሃድ በማድረግ ብዙ ልጆች ያሉበት ትልቅ ቤተሰብ ለመመስረት ተስማሙ። በዚህ መልኩም 3 ልጆች ወለዱ። ነገር ግን ፍቅር አልዘልቅ ብሎ እንደ አውሮፓን አቆጣጠር በ2014 ሲፋቱ በላብራቶሪ ያስቀመጧቸው 6 የዳበሩ ጽንሶች ወይም ኢምብሪዮች ነበሩ። ባል ጠልታኝ ከፈተዋት የቀድሞ ሚስቴ ተጨማሪ ልጅ እንዲኖረኝ አልፈልግም ከለፍላጎቴም የሚፈጠረው ልጅ በአባትነት ተንከባክቦ የማሳደግ የህግ ግዴታ ሊጣልብኝ አይገባም ሲል ሚስት በተቃራኒው የዳበረውን ጽንስ መግደል አልፈልግም የቀድሞ ባሌ ተስማምቶና ከሆስፒታሉም ጋር ውል ፈርሞ የገባበት ነውና ውሉ ይከበር ስትል በፍርድ ቤት ቀርባ ሞግታለች። እንደዚህ ያሉ ሙግቶች በአሜሪካን የተለመዱ ሲሆን ፍርድ ቤቶቹ በአብዛኛው ለውሳኔያቸው መሰረት የሚያደርጉት ጥንዶቹ ህክምናውን ሲጀምሩ የፈረሙትን የጽሑፍ ነው። የዘር ፍሬ ልገሳና የሃይማኖት ጥያቄው። ስለዚህ ጉዳይ በደረገጹ የጻፈው ናሽናል ላይብረሪ ኦፍ ሜዲሲን የእስልምና እምነት ተከታዮች በተለያዩ ሀገሮች እንደመኖራቸው ቅዱስ ቁርአንን በእያንዳንዱ ጉዳይ በመተርጎም ረገድ ምንም ልዩነቶች የሉም ባይባልም ትዳርና ልጆች ግን በረከቶች ስለመሆናቸው በሁሉም ሙስሊሞች ረገድ ለጥያቄ አይቀርብም ማለት እናም የእምነቱ ተከታይ ጥንዶች ልጅ መውለድ ባልቻሉ ጊዜ የትኛውንም የህክምና ዘዴ ተጠቅመው ከሁለቱም የዘር ፍሬ የሚፈጠር ልጅ ለማግኘት የሚያደርጉት ሙከራ ሐላል ወይም የተፈቀደ ነው ሲል ተቀሰም። ከሌላ ከትዳር ውጪ ካለ ሰው የዘር ፈሳሽ በማናቸውም መንገድ ተቀብሎ ልጅ ለማግኘት መሞከር ግን እንደ ማመንዘር የሚቆጠር ሐራም የሆነ ማለትም የተከለከለና በሁሉም የእስልምና የህግ አስተምህሮቶች በጥብቅ የተከለከለ ነው ሲል ጻፈም። ተመሳሳይ ሐሳብ ያነሳው science.com ሁሉም ሊባል በሚችሉ በእስልምና ሃይማኖት የሚመሩ ሀገራት ህክምናውን ከልክለዋል ሲል ከተቀሰ በኋላም በአይሁድ መከልከሉን ነገር ግን የተወሰኑ የሃይማኖት መሪዎች ልገሳው የመጣው አይሁድ ካልሆነ ዘር ከሆነ እንደሚፈቅዱ ተቀሰም። በክርስትናም የተከለከለ ቢሆንም የሃይማኖቱ ተከታዮች ባሉባቸው ሀገራት እንደሚፈቀድ ገልጾ አብዛኞቹ ሀገራት ልግስናው በቤተሰብ መካከል እንዳይፈጸም ግን ይከለክላሉ አለም።
በሀገራችን የቀረበው አዲስ ረቂቅ ህግ አዲስ ህግ የማውጣት ሂደት በእኛ ሀገር ያለው የህዝብ ግንዛቤና ተሳትፎ በእጅጉ አነስተኛ ነው። እንኳን ሰፊው ህዝብ እንጀራችንም ሙያችንም የሆነው የህግ ባለሙያዎች መደንገጋቸውንም የማናውቃቸው ህግጋት ወይም አዋጆች ቁጥር ቀላል እንዳልሆነ አምናለሁ። በተለይ ከሰው ልጆች ህይወት የመኖርና ያለመኖር ጉዳዮች ጋር በቀጥታ በሚገናኙ ባህልና ሃይማኖትንም በሚነኩ የህግ ረቂቆች ላይ ተሳትፎ በደንብ ሊጎለብት ይገባል። ዛሬም ድረስ በልጽገዋል በሚባሉ ሀገራት ሳይቀር ጽንስ ማቋረጥ በህግ ይፈቀድ ወይም አይፈቀድና መሰል ጉዳይ በድጋፍና በተቃውሞ ሰልፍ ማስወጣቱ ጉዳዩ ጥንቃቄ የሚሻና የህዝብ ጉዳይም መሆኑ አንድ ማሳያ ነው። በተለያዩ ጉዳዮች የሚመጡ አዳዲስ ህግጋትም ጸድቀው ህግ ከመሆናቸው በፊት በድጋፍና በተቃውሞ ሐሳብ ከመሰንዘር አንስቶ አደባባይ መውጣትም የተለመደ ነው። እኛም ዛሬ የዘርፍሬ ልገሳ ረቂቅ ህግን ማንሳታችን ጉዳዩ ጥንቃቄና ከፍተኛ ትኩረት የሚሻ በመሆኑ አዲስ ህግ እየመጣ ስለመሆኑ እንዲታወቅና ሐሳብ እንዲዋጣ ለማድረግ ጭምር ነው። የኛ ሐሳብ የሚጀምረው በርግጥ ህጉ አሁን ላይ መውጣት ያስፈልገበትን ምክንያት በመጠየቅ ነው። ምን ያህል ሰዎች የሶስተኛ ወገን የዘርፍሬ ልገሳ አስፈልጓቸዋል? ይህ ህግ ባለመኖሩ የደረሰ ችግርና ጉዳት መጠኑ ምን ያህል ነው? ከዚህ በመለስ ያሉ መፍትሄዎች ላይስ ምን ያህል ሰርተናል? ከገ መንግስቱ ከባህል ከሃይማኖትና ማህበራዊ ጉዳዮች ከቴክኖሎጂና ሌሎች ሁኔታዎች አንጻርስ ምን ያህል ዝግጁ ነን የሚሉ ጥያቄዎችም አብረው የሚነሱ ናቸው። ረቂቅ ህጉ የተዘጋጀው አስፈላጊነቱን ራሱ በጥናት ፈትሾና የተቀሰናቸውንም ጉዳዮች ከግምት አስገብቶ ሊሆን እንደሚችል ገምታለሁ። ይህንንና በዝርዝር የተጠቀሱ ረቂቅ ድንጋጌዎችን በማየት ሐሳብ ለመሰንዘር ያደረኩት ሙከራ ረቂቅ ህጉን ላገኘው ባለመቻሌ አልተሳካም። እናም ቢቢሲ አማርኛ ላይ የወጣውን መረጃ ብቻ በመንተራስ ጥቂት ልበል። እንደ ዘገባው ረቂቁ የጤና አገልግሎት አስተዳደርና ቁጥጥር ረቂቅ አዋጅ የተሰኘ ሲሆን ለምክር ቤቱ የቀረበው መስከረም 30 ቀን 2017 ዓመተ ምህረት ነው። ስለ አጠቃላይ የጤና አገልግሎትና አሰጣጥ ለመደንገግ የተዘጋጀው ረቂቅ አዋጅ በአራተኛ ክፍሉ ፍቃድ የተሰጠው የጤና ተቋም በቴክኖሎጂ የታገዘ የስነ ተዋልዶ የህክምና አገልግሎት ሊሰጥ እንደሚችል ይፈቅዳል። የሚሰጥበት መንገድንም ይዘረዝራል። በረቂቁ ላይ በህግ ከተደነገገው ውጪ የዘርፍሬ መለገስ፣ መሰብሰብ ወይም መሸጥ የተከለከለ ነው። ህክምናው የሚሰጣቸውም እንደሚያስፈልጋቸው ለተረጋገጡ ባለትዳሮች ብቻ ሲሆን እነርሱም የሚወለደው ልጅ ህጋዊ ወላጆች እንደሚሆኑ በዜናው ተጽፏል። ባጭሩ ሲቀመጥም አገልግሎቱን ለማግኘት በህጋዊ ጋብቻ የተጣመሩ መሆንና ማስረጃ ማቅረብ፣ ተፈጥሯዊ በሆነ መንገድ መውለድ አለመቻል ወይም መውለዳቸው በጤናቸው ላይ ከባድ እክል እንደሚያስከትልባቸው በባለሙያ የተረጋገጠላቸው ባለትዳሮች መሆን፣ ህክምናው አዎንታዊ ውጤት ያለው መሆኑና በተገልጋዩ ጤና ላይ ጉዳት የማያስከትል መሆን፣ እንዲሁም ባለትዳሮቹ አገልግሎቱን ለማግኘት በመረጃ ላይ የተመሰረተ የጽሑፍ ፍቃድ መስጠታቸው ሊሟሉ የሚገቡ አራት መስፈርቶች ናቸው። የዘርፍሬ ወይም ውህዱ ወደ ሴቷ ማህፀን ከመግባቱ በፊትም በባለሙያ ውሳኔ ወይም ባለትዳሮቹ ፍላጎት ሊወገድ ስለመቻሉ፣ እንዲሁም በልግስና በተገኘ የዘር ፈሳሽ የሚወለዱ ልጆች ላይ አባትነትና እናትነትን ስለማወቅ፣ ልጅነትን ስለመቀበል፣ ስለ ልጅነት ማስረጃና ሌሎች ጉዳዮችን የሚመለከቱ የቤተሰብ ህግ ድንጋጌዎች ተፈጻሚነት እንደማይኖራቸው ረቂቁ ይገልጻል ሲል ቢቢሲ አማርኛ ዘግቧል። ወደ ማጠቃለያ ደርሻለሁ። ማጠቃለያ በአብዛኛው በጥያቄዎች የተሞላ ነው። ጥያቄዎቹም ረቂቅ አዋጁ ስለ እንቁላል ልግስናስ የሚደነግገው አለ ወይ? የዘር ፈሳሽ ማን ስንት ጊዜ መለገስ ይችላል? ወላጆችስ በዚህ መልኩ ስንት ልጆችን መውለድ ይችላሉ? ገደብ አለው? የለጋሹ ማንነትስ ይታወቃል ወይስ አይታወቅም? የሚታወቅ ከሆነ በማን ነው የሚታወቀው? በተቀባዮቹ ወይስ በክሊኒኩ? ውሉስ የሁለትዮሽ ወይስ ሶስትዮሽ? ውሉስ ከውልግ አንጻር እንዴት ይታያል? ለምሳሌ ጽንሱ በላብራቶሪ ያለ ፍቺ ቢመጣ፣ ደግሞም እናቲቱ ተቀብላ ጽንሳው ያለ ፍቺ ቢመጣ እንዴት መልስ ይሰጣል? ቀደም ሲል አሜሪካን አጋጥሞ ተቀሻለሁ። የጽንሱስ መብት የሚጀምረው መቼ ነው? በላብራቶሪ ውስጥ እያለ ወይስ እናቲቱ ማህፀን ሲገባ? ያው ጽንስ እንደሚወርስ መቼም ታውቃላችሁ። የልጆች ወላጆቻቸውን የማወቅ
يتنانا يسنى البناتكم انديوم مبت كغوانصار مني مسلال يلقاشو يتنى هونيتا زيغ النتوس اندي تتايال يكلينيكوچو ياغل قلوت كفيا آجون بمتاس يمي كتلوت كتاتوش بونجل ويس بفتابير يتنياو درغيت مني هالكتات ياسكتلال يفيدري هجا منغست انكس سلاسا سدست اند حامرها ማንኛውም ህፃን ወላጆቹን ወይም በህግ የማሳደግ መብት ያላቸው ሰዎች የማወቅና የነሱንም እንክብካቤ የማግኘት መብት አለው ከሚለው ይህ ድንጋጌና ዓለም አቀፍ ስምምነቶችስ አይቃረን ይሆን? ከማንነት ጥያቄ ከባህልና ከሃይማኖት አንጻርስ እንዴት ይታያል? የሚሉና ሌሎች ጥያቄዎችም ተከታትለው ሊመጡ ይችላል። በርግጥ አሁን ያስፈልጋል ወይ ለጥያቄዎቹ ሁሉ መልስ ለመስጠት ዝግጁ ነን ወይ የሚለው ግን ቀድሞ የሚነሳ ጥያቄ ነው። ረቂቅ ህጉን ባለማግኘቴ ለጥያቄዎች ሁሉ ምላሽ ስለመስጠት አለመስጠቱ አላወቅኩም። ካገኘሁትና መልስ የሚሰጣቸው ጥያቄዎች ካሉ በእያንዳንዱ ጉዳይ መዝጄ ለማየት ሳምንት እመለስበታለሁ። የናንተን አታያይ ግን በ0935999910 በጽሑፍ መልእክት በመላክ አሳውቁኝ። የዛሬው አረበግ ፕሮግራም ተጠናቀቀ። አዘጋጅቼ ያቀርብኩላችሁ ሰለሞን ጓንጉል ነበርኩኝ። በመጪው ሳምንት እሁድ ከቀኑ 6 ሰዓት ላይ በእናንተው ሬዲዮ ሸገር ኤፍኤም 102.1 በሰላም ለመገናኘት ያብቃል። ከሁሉም የሚበልጠው ያምሮ ሰላምም ከኔም ከናንተም ጋር ይሁን። አረበግ አረበግ ስለ ህግ ነክ ጉዳዮች ምን ጨዋወትበት ፕሮግራም አረበግ የጊዜው የሚወጡ ግጋት ጋር የምንተዋወቅበትን ገበታ ሆነ። ህግና ለማወቅ ከተጠያቂነት አድን አረበህ